እዚህ ጋር ማለት ነው። እኔ ደግሞ ማለት ነው ለማገባው ባሌ እምሴን አይደለም የምሰጠው፣ ቂጤን ቆሜ ወዴት ሪ ይባል። ሸካሎች ጉድ ያምልጠዋል። አይ ጊዜ መሞቱ፣ አይ ጊዜ መሞቱ፣ አይ ጊዜ መሞቱ፣ አይ ጊዜ መሞቱ። ምንድን ነው የሰማሁት? ምንድን ነው ያለሽው እህቴ? እውነት ምሪ፣ እውነት ምሪ። ወሲብ ሳረግ ከፍቅረኛ ጋር ቂጤን ያዥልኝ ይለኛል ፍቅረኛ ነው ያልሽው? ኦኬ፣ አዎ ትክክል ነው። ለምሳሌ ላስረዳሽ እችላለሁ። በፈጣሪ ይሄን ልጅ ማን ነው ግን የቲክቶክ ዶክተር ያደረገው? ወሲብ ሳረግ ላብላብ ይለኛል፣ ፈሴ ይመጣል ደግሞ። በጠቅላላ ጀነራሊ ላስረዳችሁ ለሁላችሁ ማለት ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ በመላው ዓለም የምትገኙ የሳባ ኢቲኤቲዩ ቤተሰቦች እንደምን አላችሁ? በያላችሁ በለውላችሁን ሰላማችሁ ይብዛልኝ። ክቡራን አድማጭ ተመልካቾች፣ እጅግ በጣም ቲክቶክ በጣም ያስጠላ መጥቷል። በእውነት ቲክቶክ ላይ አሁን ላይ እንደ ድሮ ያ የሚያዝናና በጣም በጣም ፈታ የሚያደርግ እምባ የሚያስጨርስ አሉ። ነገር ግን በተመሳሳይ ደግሞ በጣም የወረደና ቆሻሻ ቃል የሚናገሩ ጭራሽ ሴቱ እንደ ሴቱ ምነከው አይናቸውን በጨው አጥበው የሚጽፉት ወንድ ልጅ የማይጽፈው ጽሁፍ ማለት ነው። እውነት ወንድ ልጅ ለመጻፍ የሚያፍረው ማለት ነው። እንዲሁም ደግሞ ወንድ ልጅ ለመናገር የሚያፍረውን ቃል እንዴት እነሱ አይን አወጣ ሆኖ እንደሚናገሩ እነሱ እንዲህ ሲሆኑ ማየት በጣም የሚያስደነግጠው ማለት ነው። ይሄ ነገር ቆይ እርድና ለመባል ነው? አራዳዎች ለመባል ነው? ወይንስ ምን ለመባል ነው? እኔ ምንም ምክንያታችሁ አልገባኝም ማለት ነው። የሰው ልጅ እንዴ ራሴን አዋርጄ አራዳ ልባል? ራሴን አቅልዬ አራዳ ልባል? እንዴ ለምን ሺ ጊዜ ፋራ መሆን አይመረጥም? ከዚህ ዋዲዱ አቤት መነካት፣ አቤት መታመም፣ አቤት መቀወስ፣ ወይ ዘመድ ማጣት። አይ ጽላለች ጽላሊተይ አመ ለሐናይ ትግራይ አቤት ዘመድ ማጣት። እኔ የምለው አሁን ይሄ ለበሰች ነው የሚባለው ነው ወይንስ አበደች ነው የሚባለው? ሳሮን ይቅር በይ፣ ሳሮንዬ ይቅር በይ። አንቺስ ባይሆን ክሊፕ ላይ ነው እንደዛ የሆነችው እንጂ እንዲህ ኖርማል እንደዚህ ሆነሽ እንኳን አይቼሽ አላቅም። ይቅር በይነ እግዚኦ። ለካም ከአንቺም የበለጠ እብድ አለ። እግዚኦ ማረነ ክርስቶስ ነው። አረ ሴቱ ግን ምን ሆነ? የምነካቸው ግን ሴቶች ሁሉ አበዱ። በተለይ በዚህ ሳምንት ምን ቀመሱ ግን? የማገባው ባሌ እምሴን አይደለም የምሰጠው፣ ቂጤን። ወዴት ሪ ይባል? ሸካሎች ጉድ ያምልጠዋል። አይ ጊዜ መሞቱ፣ አይ ጊዜ መሞቱ፣ አይ ጊዜ መሞቱ፣ አይ ጊዜ መሞቱ። ዘመን የጠላሁት እኔ ዘመን የጠላሁት ስላችሁ፣ ወይ እንደ ቀድሞ አያቶቼ በእነሱ ጊዜ ተፈጥሬ እስካሁን ሞቼ በነበር ይሻለኝ ነበር። አይ አይ ዘመን የጠላሁት የዘመን ሲያስጠላ። አይ አይ ያው እሱ ነው እንጂ ቢያይ ከላይ ባለያያ ሌላ። አይ ቂጥሽ ሊዝጋብ ብዬ መቼ እንዲያው ቂጥሽ ሊዝጋብ ብዬ መቼ ሌላ ብላላ እጅዬዋ። አይ አሰላሙ
السلام عليكم ورحمة الله وبركاته. وندم يشر موت عبله لا سدب كيلش أو ملك لو قنجنو مشر موت أو جب هذي قنجو قنجو سنهم كبشر موت مني وات علني أبيت أبيت أرند زي أسك يا مين أكرن تني يا لاشو ندو بفتاري بيان سيفتاري سم ساترو جبو بيان سيفتاري سم ساترو أمنا تاچون ساتا ساوكو بتجبو ملك أبنو أمنا تاچون ساتا ساوكو مالتنا مكنياتو سنت ሰዎች እንደምታሰደቡ ስንት ጫዎች እንደምታሰደቡ እኔ ምሎ መሸርሞት ሚሸርሞት ቆንጆ ነው እንዴ እህቴ ቆንጅና ስብእና ሸርሞትና አራሳቸው ነው የቻለ ዴፊኒሽን አላቸው እና አንቺ ምንም ከምን ነው ያደረግሽ ያለሽው ያው የመጀመሪያው ልጅ ነች እኔ ለባሌ እንትኔን ሳይሆን እንትኔን መሰጠው ስለ ነበረችው ማለት ነው ጭራሽ ደግሞ ባልፈልጉልኝ ብላ መጣች አንቺ እንዴ እንደሆነሽ እንደሆነ ተስባሉ ሲመጣል ብለሽ ታስቢያለሽ እና ያለ السلام عليكم ورحمة الله وبركاته تيك توك سبار زينة أني بالي لنجم بالفلقو لنج سبار زينة بالي لنجم بالفلقو لنج عندنا ناچو دهنا ناچو سلام عليكم بزيبات بنجرات چلي بزي چلي فيديو لي سدستشي كومين تال بتامنم باتامنم والدنا هوب انترتمنت فان موزيكا سيلاكك زكتا نيو كومين امستشنو በሚሊዮኖች ታይቶ ማለት ነው 10 ሚሊዮን 20 ሚሊዮን የታየ ቪዲዮ ኮሜንቱ 5000 ነው የእሷ ግን 6000 7000 ኮሜንት ደርሷል በሰራቻቸው 3 ቪዲዮዎች ማለት ነው ጉድ ነው ያልኩኝ ጉድ ማለት ነው ግን የበለጠ ስሰድዋት ይችላል በጣም ወዳል ሆነ ነገር ነው የምትገበው በጣም ማለት ነው ታብዳለች ልክ እንደ ጂጂ ማለት ነው ጂጂ እኮ በፊት እንደዚህ አልነበረችም ያበደችው ሰው ነው ያሳበዳት በተለይ ሐሳብ ሰጪዎች ማለት ነውና እባክሽ ወደ ፈጣሪ ተመለሽ ሰይጣኑን ካንቺ ያጥፋልሽ በሏት ነው እንደኔ የምለው ማለት ነው ይሄን ነገር በቲክቶክ መናገር ፈልጌ ቲክቶክ ሐሳብ አያስጨርስም ስለዚህ ነው በዚህ የመጣሁት ማለት ነው እና በቲክቶክ ያላችሁ ልጆች በጣም በጣም እሷ ካለችው የበለጠ በተለይ ወንድ ልጆች በሷ ቪዲዮ ሰራችሁ በጣም አስቀያሚ እሷ ካለችው በርግጥ ከዚህ የበለጠ አስቀያሚ የለም እሷ ከተናገራችሁ ቃላት እናንተ ደግሞ የበለጠ አስቀየማችሁት የበለጠ አወካችሁትና ያስተካከልነ መስላችሁ በጣም ያወካችሁት ነው እኔ ግን ምንም ነገር የምለው ነገር የለም ፈጣሪ ልቦና ይስጥሽ እርግጠኛ ነኝ ሰይጣን ተላብሷታል የሆነ ዳቢሎስማ መጥቷታል በትንሹ ገረፍ አድርጓታል እንጂ እኔ እንዲህ ሲሆን ያየው ሴት የለም እኔ ለመጀመሪያ ጊዜ እንደዚህ ያበደ ሴት ሳይኖርና ፈጣሪ ይቅር ይበልሽ በቃ ሌላ ምንም ነገር የምለው የለም እና እናንተ ደግሞ ብትመክሯት ባክሽን ተመለሽ የሆነ ነገር የሆነ መልካም ነገር ሐሳብ ብትሰጧት መልካም ነው ባይ ነኝ ምክንያቱም ከክፉ ነገር ምንም አይገኝም ከመጥፎ ኮሜንት ከመጥፎ ሐሳብ ምንም አይገኝም የበለጠ ሰይጣን እየሆነሽ ነው የምትሄደው ማለት ነው የሰራ አንድ ልጅ አለ በጣም ሳቂን መቆጣጠር ስላልቻልኩ ብቻ ነው ላቀረበ የፈለኩት ማለት ነው አገባው ባሌ እምሴን አይደለም መሰጠው ቂጤን ሰላም ጤና ይስጥልን ውድ አድማጮቻችን እንደምን አላችሁ እንደምን ከረማችሁ እቺ በመስሉ ላይ የምትመለከቷት ወስላታ በሰሞኑ ሙቀቷ መጨመሯ የሚታወቅ ጉዳይ ነው እነን አስመልክቶኛም የሙቀቷን ግንዛቤና ሴንቲግሬድ በማስመልከት እነዚህ ረጃል በጎች በስጦታ መልኩ እናበረክታት ወደናል በጎቹም እንደምንት ከሆነ ከዚች ልጃፍ የሚወጣ ጽያፊ ተግባር ከመሆኑ ማንጻር እኛ በጎች ተረባርበን ድምጥማጫዋን እናጠፋለን ሲሉም አስገንዝበዋል እኛ የማንበቃትም ከሆነ በዚህ በኩል ያለውን ጨማምረህ ለታስረክባትና እንዶም በየቦታው አሉ በጎችን ጨማምረህ በስጦታ መልኩ እንድትሰጣትም እኛም ለማስተማገድ ዝግጁ መሆናችን እንገልጻለንም ብለዋል ተመለከቱም እንስሳን የማስፈልጊ ከሆነ ጨምራለሁም ሲል በአክብሮት ተናግሯል ይስታፍ ጋጣፍነ ዝምበጎች የመሰልሽ ጀባብየሻለሁ እንግዲህ ቻያ የማድራሻሽው ስንዩን ታውቋል ለአላህ ብለሽ እንዲህ ያለ ነገር ምን አለ በአቀባጀር እየመጣሽ ዝቃብጃራ ይሆንሽ ማለት ነው ቱሪናፋ ቤተሰብ ጋር ደርሶልሽ አላህ ነው ቪዲዮ እርግጠኛ ነኝ አድራሻሽም ያለው ዱባይ እኔ በጣም ነው ያሳቀኝ እንደዚህ ንሪጃል በጎች በስጦታ መልክ ሰጠናታል እንዴ እንደዚህ ሁሉ ንሪጃል በጎች ምን ይሰሩላታል ሶሪ እንዴ እነዚህ ሁሉ ሪጃል በጎች ምን ይሰሩላታል እንዴ ምን ልታረጋቸው ነው እንደዚህ በሙሉ እንዴ ኦ ካስተማር አስፈላጊ ከሆነም ጭራሽ ሰጎን ይጨመራል አላለም እኔ በጣም ነው ያሳቀኝ ማለት ነው ኦኬ በቀጣይ የቲክቶክ ዶክተር
ሴቱም አላፍር ብሎ የሚጠይቁት ጥያቄ እኔ በጣም በጣም የገረመኝ ጥያቄ ነው። እሱ የሚመልሰው መልስ ደግሞ ይበልጥ የሚያስገርም ነውና ወሲብ ሳረግ ላብላብ ይለኛል፣ ፈሴ ይመጣል፣ ደነግጣለሁ፣ እፈራለሁ ላልሽዋ ልጅ ወይም ደግሞ በጠቅላላ ጀነራሊ ላስረዳችሁ ለሁላችሁ ማለት ነው። ይሄ የጭንቅላት እንትን ነው፣ ስነ ልቦና ነው። ምን መሰላችሁ? አንዳንድ ወንዶች እቃቸውን በመላክ እኔ እንደዚህ ነኝ፣ እኔ እንደዚህ ነው ማረገው፣ እኔ ሰቅዬ ነው ማረገው፣ አስለቅሳለሁ፣ ሀያቶችሽን ቅድመ ሀያቶችሽን እያስጠራው ነው ማረገው የሚሉ ሰዎች ይሄ የጭንቅላት ነው። ከዛ እሱ ጋር ስደርሽ ልክ ስትገናኙ በቃ ገና ለገና ስሜትሽን ምን እንደሆነ ሳታውቂው እንኳ ምን አይነት እርካታ እንኳን ሳታጭው በጭንቅላትሽ ብቻ መጀመሪያ ሚሞሪሽን ስለሰረቀው በቃ ያንን እያሰብሽ ነው የምታረጊው። ኖ በፍጹም እንደዚህ ማሰብ የለብሽም። ፈስም ሽንትም ላብም ሊመጣሽ አይችልም። እሱ ያዘው የሰው ነው፣ እንደ ሰው ነው የተፈጠረው። ሌላ ነገር ምንም አዲስ ነገር የለውም። ስለዚህ ወሲብ ግዜሽን በደንብ አጣጥመሽ አርጊ እንዳፈረ የጭንቅ ወሲብ ሳረግ ከፍቅረኛ ጋር ቂጤን ያዥልኝ ይለኛል ፍቅረኛ ነው ያልሽው። ኦኬ አው ትክክል ነው። ለምሳሌ ላስረዳሽ እችላለሁ። ይሄ የወንድ ልጅ አጥምት ቢሆን ጎናችን ላይ አጥምት ቢሆን ዘይት የሚመነጨው ከዚህ ጋር ቢሆን ዘይቱ ሲመጣ ቂጣችን እንደዚህ መታጠፊያ ላይ አለ አይደለም? አጥምታችን መታጠፊያ ልክ እዚህ ጋር ሲደርስ ማለት ነው ሚነርዝረን ንዝረት አለ እንደማብራት ነገር እና አንዳንዶች ደግሞ ከፍቅራቸው የተነሳ በጣም በቃ ይያረጉ ስሜታቸውን ይያረጉ ማማዬ እናቴ ፍቅሬ ማሬ ቂጤን ያዥ ብለው ይናዘዛሉ። ትክክል ነው። አንቺ የጠየቅሽው ትክክለኛ ጥያቄ ነው። እስካሁን ተጠይቄ ማላውቀው ጥያቄ ነው። ያው ለማስረዳትም እንግዲህ ይሄን አይነት የሆነ ማስረጃ ይዤ መጥቻለሁ። ስለዚህ ይሄ ነው ቂጤን ያዥ። ሁሌ ቂጤን ያዥ የሚልሽ ከሆነ ግን በተደጋጋሚ የሚገዛ ቀበቶ አለ፣ ራሱን የቻለ ቀበቶ አለ። እሱን ገዝታችሁ ማድረግ ይችላል ማለት ነው። ፒስ የጠያቂዎቹ አጀብ ሲያስብለኝ፣ ጭራሽ መልሱም አጀብ ነው ያስባለኝ ማለት ነው። ቂጤን ያዥን ብሎ ይናዘዛል አላለም እንዴ? ሳይሞት መናዘዝ። ሰላም ሰላም፣ እንዴት ናችኋለሁ? እግዚአብሔር ይመስገን በጣም ደህና ነኝ። ጋሽ ወሲብ ዶክተር፣ በእናትህ አንተ ብዙ ጊዜ ስለ አልጋ እንዴት እንደሆነ ምናምን ታወራለህ። እኔ ደግሞ አንድ ነገር ልጠይቅ በእናትህ፣ እንዴት 6 ወር ባልሞላ መሀል ውስጥ ሀብታም እንደምሆን ንገረኝ። እንዴት አድርጌ ኑሮዬን እንደምቀይረው ንገረኝ እስኪ። በቃ እኔ አሁን ያማረኝ አልጋ ላይ መፈራገጥ ሳይሆን ብር እንዴት እንደማገኝ፣ እንዴት አድርጌ እንደምለወጥ፣ በቃ እንዴት አድርጌ ኑሮዬን እንደማሸንፍ ማወቅ ነው የምፈልገው። እንዴት አድርጌ እንደምማር፣ ፒኤችዲን እንዴት አድርጌ እንደምሰራ፣ ማስተርሴን እንዴት አድርጌ እንደምማር፣ ያንን ኦፖርቹኒቲ ከየት ላገኝ እንደምችል፣ ደግሞ በጣም ቢሊዮነር መሆን እፈልጋለሁ። ያንን ደግሞ እንዴት አድርጌ አላማዬን እንደማሳካ እስኪ ንገረኝ። ብር ካለኝ አልጋ ላይ መፈራገጡ አያቅተኝም። አሁን አንተ አሁን በዚህ ሰዓት ስለ ወሲብ ይወራል፣ ወይኔ ቤዝቾ ኮሮና ነው ሰው ብር በቸሰተበት ሰዓት። እስኪ ስለ ብር አሁን እንዴት አድርገን ብርዬን እንደምናመጣ እንዴ እናቱ። ስለዚህማ ሁሉም ሰው ይፈልጋል፣ አንቺ ብቻ አይደለም ፈላጊ። ስለዚህማ ሁሉም ሰው ይፈልጋል ማለት ነው። እናንተ እንዴት ታይታላችሁ? ለማንኛውም ይመችሽ እናቱ። ፕሮግራማችን በዚሁ ጨርሰናል። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። ሰላማችሁ ይብዛልኝ። ቻው።